ብዙ የሚያስገርሙ የወንጀል ዜናዎችን ሰምቻው ካለ ውስብስብ ያሉ ለየት ያሉ በጣም አስገራሚ ነገሮች ይሄ ግን ምናልባት ወደ ፊልም ቢቀየር ብዬ እንደምኛ ያደረገኝ አይ ሆፕ እናንተም ይሄን ቪዲዮ አይታችሁ ከጨረሳችሁ በኋላ ከዚህ በኋላ የወንጀል ዜናዎችን ስትሰሙ ቀድማችሁ ከመፍረድ ያድናችኋል። እነዚህ ከላይ የምትመለከቷቸው ጥንዶች ኮርቲኒና ክርስቲያን ይባላሉ። በጣም የሚዋደዱ በጣም የሚፋቀሩ ፍቅረኛሞች ናቸው። ግን ፍቅራቸውን ዓለም የሚያውቀው በኢንስታግራም ገጾቻቸው ብቻ ነው። ኮርቲኒ ሞዴል ስትሆን ከሁለት ሚሊዮን በላይ ተከታዮች አሏት በኢንስታግራም። በዚህም የፎቶግራፍ ማስታወቂያዎችንና ሌሎችንም ማስታወቂያዎችን በስፋት በመስራት ትታወቃለች። ብዙ አድናቂዎችንም አፍርታለች። ታዲያ ፍቅራቸው በማህበራዊ ሚዲያ ብዙዎችን እያስቀና በቀጠለበት ግን አንድ ዕለት ይሁን የተባለው አልሆነ። ብዙዎችም የሚያስቡት አልተከሰተም። የሆነው ነገር አስደንጋጭ ነበር። ፖሊስ በአንድ ዕለት የስልክ ጥሪ ከሚኖሩበት አፓርትመንት ላይ ይደርሰዋል። ስልኩን የደወለችው ወደ ፖሊስ ኮርቲኒ ነበረች። ኮርቲኒ ለፖሊስ ባሏ ሊጎዳት እንደሞከረ እርሷም ደግሞ በአጸፋው ራሷን ለመከላከል ወይም ሰልፍ ዲፌንስ በሚል እንደገደለችው ተናገረች። በዚህ ጊዜ ፖሊስ ተቻክሎ ከአፓርትመንታቸው ጋር ይደርሳል። ከዚያም የመጀመሪያ ተጠርጣሪ እሷ ነችና በቁጥጥር ስር አውሎ አስክሬኑን እንደሚገባው አድርጎ አስፈላጊውን ምርመራ ካደረገ በኋላ አስክሬኑ ይቀበራል። የፍርድ ሂደቱም ቀጥሎ በተገኙት ምርመራዎች በተደረጉ ዝርዝር ሂደቶች በሙሉ በስተመጨረሻ ኮርቲኒ ነፃ ተብላ ተለቀቀች። ምክንያቱም እንደምታውቁት ሰልፍ ዲፌንስ ወይም ራስን መከላከል ወንጀል አይደለም። ለተጠቁ ስትሉ ራሳችሁን ለመከላከል በመትወስዱት ወይም ራሳችሁን ለመከላከል በመትወስዱት እርምጃ ሰልፍ ዲፌንስ ወይም ራስን መከላከል ተብሎ ስለሚታሰብ ቅጣት አይጣልባችሁ። በዚህ መሰረትም ነፃ ወጣ ተለቀቀች። መዝገቡም ይዘጋል። ግን እውነታው ያልነበረ ብዙ ጋዜጦች ብዙ መጽሔቶች ከምርመራው በኋላ በተለይ ፍርድ ቤት ይሄንን አረጋግጧል በሚል እውነታው እሱ እንደገደላት መዝገቡ ከተዘጋና ፍርድ ቤትም እሱን ጥፋተኛ እሷ ደግሞ ራሷን ለመከላከል ለማዳን በመታደርገው ሂደት ነው በሚል በነፃ መልቀቁን ተከትሎ ብዙ ጋዜጦች የማህበራዊ ሚዲያ ተጠቃሚዎች በሙሉ ሟቹ ክርስቲያን ላይ ፈረዱበት። ድሮም ጥቁር እያሉ የጻፉ በግልጽ ጥላቻቸውን ያሳዩ በርካቶች ነበሩ። የሆነው ግን እንደዛ አልነበረም። እንደዛም አልቀጠለም። ምክንያቱም ሀቅ የቱንም ያክል ብትቀጥን ጊዜ ነውና ጉልበተኛ በጊዜ ብዛት መውጣቱ አይቀርም። እንዲሆነላችሁ የክርስቲያን ቤተሰቦች ልጃችን በፍጹም የሚወዳትን እንደዚያ የሚያፈቅራትን ፍቅረኛውን ሊገድል አይችልም። ጉዳዩ ይታይልን ሲሉ በድጋሚ ይግባኛሉ። በዚህ ጊዜ ፖሊስ ምርመራውን ይጀምራል። ምርመራውን የጀመረው ደግሞ ከአንድ የቪዲዮ ቅጂ ነበር። ፖሊስም የመጀመሪያ ያደረገው በሚኖሩበት አፓርትመንት ላይ የነበሩ ካሜራዎችን ቅጂ መመልከት ነበር። በዚህ ጊዜ ወንጀሉ በተፈጸመ ቀን ወደ ቤታቸው ወይም ወደ አፓርትመንታቸው ሲገቡ ከነበረው ቅጂ ላይ እሷ ስትደበድበው ስትመታው እሱ ደግሞ ላለመምታት ሲይዛትና እንዳትማታ ሲያደርጋት ቪዲዮ አሳየ። ይህ ቪዲዮ ከተሰራጨ በኋላ በበርካቶች ዘንድ ጥርጣሬ ፈጠረ። እሱ በፍጹም በተረጋጋ ስሜት እዚያ ላይ ሲለምናት በድምጽ ይታያል። በሌላ ጊዜ ደግሞ ከላፕቶፓቸውና ከስልካቸው ላይ በተደረገ ብርበራ ፖሊስ አንድ ቪዲዮን ይፋ አደረገ። ቪዲዮው ደግሞ ጭራሽ እሱን የተናገሩትን ሰዎች እንዲጸጸቱ ያደረገ ሆነ። ይኸውም በጥቁርነቱ ስትሰድበው እኔ ከአንተ ጋር በመሆኔ ልትኮራ ይገባል፣ አንተ ጥቁር በመሆን ከኔ ጋር በመሆን ሰውነት ሊሰማ ይገባል ይያለች ስታንቋሽሾና ስትሰድበው በግልጽ በቪዲዮ ላይ ይታያል። እሱ ደግሞ ካጠፋሁም ይቅርታ፣ አንቺ ብታጠፊም እኔ ጥፋተኛ ልሆን ግድ የለም፣ እባክሽን እንታረቅ ሲላት የወረወረች በእቃዎች ስትመታው የሚያሳይ ምስል ወጣ። ብዙዎችን ነበር ልብ የነካው። በተለይ ደግሞ ጥቁር ሆነው እሱ ላይ እየፈረዱ ነጭም ሆነው በዘረኝነት ገና ለገና በጥቁርነቱ የተናገሩት እንዲጸጸቱ አደረገ። ይህ ሁኔታ በዚህ አልቀጠለም። ፖሊስ አሁንም ጥርጣሬ ስለፈጠረበት በአንድ ጊዜ ሆስፒታል የተኛበትን ምክንያት ያጠናል። ሆስፒታል የተኛው በእሷ እግሩን በጩቤ ተወግቶ ነበር። የወጋችውም ደግሞ እሷ ነበረች። እሷ መሆኗም የተረጋገጠው ካደረጉት የስልክ ንግግር ነበር። በወቅቱ እሱ ሆስፒታል ታሞ በተኛበትና እግሩን ተወግቶ እየታከመ በነበረበት ጊዜ ከእርሷ ጋር በስልክ ያወራ ነበር። የት ነሽ የኔ ፍቅር? እባክሽ እንገናኝ፣ ነይ ሲላት እሷ ደግሞ እግርህን የወጋው ይሄ ገና ነው፣ ትንሹ ቅጣት ነው፣
ያለች ስታንቋሽሽው በስልክ ንግግሩ ላይ ፖሊስ አድብጧል። በተደረጉ 68 የስልክ ንግግሮቻቸው ተደጋጋሚ የሆኑ ጥቃቶችን ስታደርስበት እንደነበረ በተደጋጋሚም ሆስፒታል ይሄድ የነበረው በሷ እየተጠቃ እንደነበር አንድም ቀን ግን ተጠቅቻለሁ ብሎ የህግ አካል ጋር ይሄደበት የማጥቃት እርምጃም ይወሰደበት ጊዜ አለመኖሩ ፖሊስ አረጋገጠ። የስልክ ንግግሮቻቸውን በግልጽ ሁልጊዜም በተለያዩ የስለት መሳሪያዎች አጥቂ እሷ መሆኗን እሱ ደግሞ በየጊዜው እየተጠቃም ለፍቅር ሲል ይቀጣ እንደሚያደርግላት የስልክ ንግግሮቻቸው ይፋ ሆነው አጋለጡ። በጣም ልብ የነካ ነበር። በዚህም የመጨረሻው የግድያ ሂደትን በተመለከተ የተወጋበት አቅጣጫ ሰልፍ ዲፌንስን የሚያመለክት እንዳልሆነ በፖሊስ ኤክስፐርቶች በስተመጨረሻ ደግሞ ትንታኔ ተሰጠበት። ይኸውም ሰልፍ ዲፌንስ ተብሎ አንድን ሰው ተተኩሶ ወይም ተወግቶ ሲገደል የሚኖረው አቅጣጫ በራሱ የተወጋበት አቅጣጫ የተተኮሰበት አቅጣጫ በጥይትም ከሆነ ያ ሰልፍ ዲፌንስ ራስን መከላከል ነው አይደለም የሚለው በግልጽ የሚያመላክት በፖሊሶች ዘንድ የሚደረግ ልዩ ምርመራ አለ። በዚያም በተደረገው ምርመራ ያ ሰልፍ ዲፌንስ አልነበረም። ስለዚህም ነፃ ያወጣችው ሴትም ለሁለት ዓመታት በቆየ ልዩ ምርመራ ጥፋተኛ መሆኗ ተረጋግጦ ዳግም ወደ እስር ቤት እንድትገባ ተደረገች። ፖሊስም ቀድሞ ዘግቼዋለሁ ያለውን መዝገብ አቧራውን አራግፎ አንስቶ ዳግም ከፍቶ ጥፋተኛ እሷ መሆኗን ይፋ አደረገ። ስመለከተው ጥሩ ፊልም መሆን የሚችል በጣም የሚያሳዝን ታሪክ ነው። እንግዲህ ይህ የሰማነው ነው ያልሰማነው ከሀገራችን ኢትዮጵያ ጀምሮ እስከ ዓለም አቀፍ ፍርድ ቤት የፈረደባቸው የተዘጉ መዝገቦች ውስጥ ብዙ ያልተከፈቱ እውነቶች እንዳሉ ይነግረናል። አመሰግናለሁ። እንግዲህ የማየን ነገር አደራ። ኧረ አያሳስብ፣ ምንም ችግር የለው። የማየን ነገር በኔቶ ያው እኔ 3 ወር ስለምቆይ ወደ አንተ አካውንት ብሩን አስገባላለሁ። በየወሩ እየተከታተልክ አስገባላት። ምንም ችግር የለው። ግን ባለፈው የአውሮፕላን ቲኬት የቆረጥኩበት የአቢሲኒያ ባንክ አፖሎ አፕሊኬሽን አለ አይደል? ኦ አፖሎ። አዎ። ታዲያ በሱ አፕሊኬሽን እኮ አንድ ጊዜ በመሙላት በየወሩ ሰዓቱና ደቂቃውን እየጠበቀ በራሱ በየቀኑ እንዲያስገባል ማድረግ ይችላል። በጣም አሪፍ ነው። በጣም አሪፍ ሲስተም። አዎ። ይኸውልህ እንደዚህ ታደርግና አፖሎን ከከፈትክ በኋላ ትራንስፈር የሚለውን ትጫናለህ። ከዛም ዊዝም ቢኦኤ አካውንት ወይም ባንክ ኦፍ አቢሲኒያ ዋን ታይም ካረከው በኋላ እዚህ ላይ አካውንት ነበር ታስገባለህ። አካውንቷን ከጻፍክ በኋላ ኮንቲኒው እዚህ ላይ በወር የምታስገባላት ነው የገንዘብ መጠን እንደዚህ ከጻፍክ በኋላ እዚህ ላይ ፍሪኩዌንሲ ላይ መንዝሊ ማድረግ ነው ወይም በየሳምንቱ እንዲገባላት ዊክሊ ታደርገዋለህ። መንዝሊ ደግሞ በየወሩ እንዲገባላት ኳርተርሊም በአመትም ትችላለህ። ዴት ሬንጁን ካስገባህ በኋላ ኮንቲኒው ማለት ብቻ ነው። በዚህ መልኩ በየወሩ ሳትጉላላ እሷም ገንዘቧን በየሰዓቱ ማግኘት ትችላለች። እናንተም የአቢሲኒያ ባንክ የአፖሎ የስልክ አፕሊኬሽንን በመጠቀም የአየር ሰዓት፣ የአውሮፕላን ትኬት ከመግዛትም ባሻገር ለወዳጅ ዘመዶቻችሁ በየወሩ የሚገባ ገንዘብ ካላችሁ አንድ ጊዜ በመሙላት በሰዓቱና በየጊዜው ራሱ እያስታወሰ እንዲያስገባ ማድረግ ትችላላችሁ።